ምን ለወራሽ ፈልጋለሁ። አንድ ቆይ እንዴ ምን ብሮ አርጋ ነው? ሰላም ነው? እንዴት ነህ? አለሁ አባት። ሰላም ነው? ላሪፍ ነው። አለን አባት። ምን አርጋት ነው እንደዚህ እንትን የምትለው? እሺ ውሽ አንድ የሆነ የቤተሰብ ወሬ አለብንና ላይክ 5 ሚኒት ሰጠን። አያ አያ አባት ያው ኦኬ፣ እንመልሳለን። የቤተሰብ አላለም ላይ ላይ 600 ሰው ተቀምጠው ለምን ወጣሽ? ቢካዝ አንተ ውሽታም አንተ ችግር ይህን ህይወት ትላንት አዎ አንተ በእውነት ቢካዝ የኔ ጭንቅላቴ ኦ ሴቶች አውድም እኔ እን እኔ ጀስት ችግር በእውነት በእውነት ይቅርታ እፈልጋለሁ። ቀጥል። ምር ከዚህ በላይ ይቅርታ። ኦኬ ኦኬ፣ ቆይ ዋን ሚኒት ሶሪ። ለምን ይቀመጣ? ለምን ለምን ስለዋሽው? ለምን ለምን? ይቅርታ ዴዚ፣ ለምን አልገባኝም። ምን ይቅርታ? የኔ አማርኛ ትንሽ ሂድ፣ የኔ ጭንቅላት ይቅርታ። ምን አንቺ እኔ እኮ በቃ ፈረንጅ ነች ብዙ እንትን ቀልብ አታደርግለትም ብዬ ነው እንጂ እንደዚህ እንደ ሀበሻ ታማራለች ብዬ እኮ አይደለም የነገርኩሽ። ወይኔ ግዴ፣ ለምን ይቅርታ ዴዚ ለምን? ፎር ትላንትናው የትላንትናው ነገር ቀጠው ቀጠው። ትላንትና እኔ ፍቅረኛ አለኝ ምናምን ምናምን ያልኩሽ ለጨዋታ ያክል ነው እንጂ እኔ